1442ኛውን የኢድ-አል ፈጥር በዓል ምክንያት በማድረግ ለተለያዩ የህብረተሰብ ክፍሎች ድጋፍ ተደረገ። በደቡብ ወሎ ዞን ከላላ ወረዳ በከላላ ከተማ አስተዳደር ለሚገኙና በተለያዩ ምክንያቶች ከቤት ንብረታቸው ለተፈናቀሉ ግለሰቦች፣ ለየቲሞች፣ ለአይነ ስውራንና መስራት ለማይችሉ አቅመ ደካሞች 1442ኛውን የኢድ-አል ፈጥር በዓል ምክንያት በማድረግ ግንቦት 6 2013 ዓ.ም ምረት ድጋፍ ተደርጓል። በውጭ አገር የሚኖሩ የወረዳው ተወላጆችና በከላላ ከተማ አስተዳደር የሚገኙ ሙስሊም የህብረተሰብ ክፍሎች ባዋጡ ዘካተል ፍጥር 200 ኩንታል ስንዴ ለ400 ግለሰቦች ለእያንዳንዳቸው 50 ኪሎ ግራም ማገኘት እንዲችሉ ተደርጓል። ድጋፉን ሲቀበሉ ያገኘናቸው ግለሰቦችም ለተደረገላቸው ድጋፍ ምስጋናቸውን አቀረቡዋል። በጣም ደስ ብሎኛል። በጣም ደስ ታደሙ እንደዙ አመቱ አድርሰን ይያል ኢንሻአላህ በጣም እንትንላለን እናመሰግናለን። በጣም ደስ ሳለን ሁላችንም ኢዱል ባረክ አላህ አርግነ ይያል እናመሰግናለን። ኢንሻአላህ ሁሉንም አገሩንም ሰላም አላህ አርገው ደሞ ወዲፊትም እንደዙ አላህ አድርሰን ሁሉንም አላህ አረጋጋው። ሰው አገሪቱም ዘመዲቁም ልጅቁም ማንኛውም ደስታ እየተሰማኝ ነው። እንቅፋትም የለም በሌላ ብቻ ሄደ ነው እንጂ አልሐምዱሊላህ የከላላ ኑሮ ተፈረ ነው ለዲሃና ለደካማ አሪፍ አላህ ቆመልን። ደሞ ሰዎቻችንንም አሸካሚ ተሸካሚዎቻችንንም አላህ ያሳመረልን። በከላላ ከተማ አስተዳደር የቢላል እስላማዊ መድረሳ ማዕከል ስራ አስኪያጅና የዲጋፎ አስተባባሪ ኡስታዝ ሰይድ አሊ ህብረተሰቡ አንድነቱን በማጠናከር ከተረዳዳና ከተባበረ የማይመጣ ለውጥ የለም ብለዋል። ህብረተሰቡ እያደረገ ያለውን ድጋፍና ትብብር አጠናክሮ በመቀጠል ለልማቱና ለድገቱ ትኩረት መስጠት እንዳለበትም መልእክታቸውን አስተላልፈዋል። خير እንግዲህ በመጀመሪያ መላው የእስልምና ሃይማኖት ተከታዮች በአለም ላይ የምትገኙ በሙሉ በተለይም የቢላል ቤተሰቦች በአገር ውስጥም በውጭም ያላችሁት እንኳን ለ1442ኛው አመተ ሂጅሪያ የረመዳን ኢድ-አል ፈጥር በዓል በሰላም አደረሰን። በዓሉን የሰላም የእድገት የለውጥ ይበልጥ ወደ አላህ የምንቀርብበት አላህ ያድርግልን ይያልኩኝ። በዘንድሮ አመት እንግዲህ እንደተለመደው ሶደቀተል ፍጥርን ከአካባቢው ሰው ሰብስበን ለክ 2012 ላይ እንዳደረግነው በዚህም አመት ለተለያዩ አካል ጉዳተኞች የተለያዩ አቅመ ደካሞች ለመስጠት ሙከራ ያደረግነው ነው የምንገኘው። በዘንድሮ አመት እንግዲህ ሰፊ ስራ እንሰራለን ብለን አስበን ነበር። እንዳሰብነው ባይሆንም ግን ካምናው የተሻለ ነገር መስራት ይችላል። በተለይም ከውጭ ያሉት ወንድሞቻችን በጣም ረድተውናል። ከውጭ ያለው ብቻ የሚገርመው ብዙ እርዳታ ተረድተናል፣ ግን አገር ውስጥ ያለው በጣም ምርቃና ጨምሯል። ዘንድሮ በአጠቃላይ ወደ 170 ኩንታል አጋባቢ ግዥ ፈጽመናል። ወደ 25 ኩንታል ደግሞ በጥሬ የተቀመልነው በአጠቃላይ ወደ 195 ኩንታል እጃችን ላይ አስገብተን ወደ 350 የሚሆኑ ተረጂዎችን በዘንድሮ አመት ለመርዳት በመስጠት ላይ እንገኛለን። ኦኬ ምናልባት ይሄንን ሶደቃ የሚያስቸግረው በተለይ እርዳታ የሚያስቸግረው ነገር የሚመለከተው አካል ጋር ወይም ሶደቃ ለሚገባው ሰው ለመስጠት በጣም ፈታኝ አዳጋች ስራ ነው። እውነት ለመናገር በዘንድሮ አመት ግን ያደረግነው ምንድነው እኛ እንደ ቢላል የስብሰባ የገንዘብ ስብሰባው ላይ ትኩረት አደረግን። አቅመ ደካሞችን ወይም የሚገባቸውን ሰዎች የማቀናጀት ስራ ላይ ግን ለመስጂድ ኮሚቴዎች በአምስት ስድስት ኮሚቴዎች አሉ፣ በአካባቢያችን መስጂዶች አሉ። ለነዛ መስጂዶች ቅጽ አዘጋጅተን እንደሰሩት ሰጠናቸው። እነሱ ጋር አብሮ የድር ዳኞች አሉ፣ ማህበረሰቡን ጠልቀው የሚያቆት እድር ዳኛና የመስጂድ ኮሚቴ ሆኖ በጋራ መዝግበው በጋራ አዘጋጅተው ይዘው እነሱ ሰውን እንዲያቀርቡልን አደረግን። እኛ ህሌ ማቅረብ ብቻ ስራ ነው በዘንድሮ አመት የሰራ ነው። የሚመለከተው እንዲሃ አቀርበውታል ብለን ተስፋ እናደርጋለን። በዘንድሮ አመት ሰው ላይ ምንም አይነት እከሌ ይመዝገብ እከሌ አይመዝገብ የሚል ቦታም የለንም። መስፈርት ተናግረናል። እነዛ መስፈርቶች የሚያሟላ ያው እንደ ድርጅታችን እንደ ተቋማችን ይሄን መስፈርት የሚያሟላ ምረጡልን ብለን ሰጠናቸው። በዛ መሰረት ድርዳኞችን ከልብ እናመሰግናለን። የመስጂድ ኮሚቴዎችንም እንዲሁ ከልብ እናመሰግናለን። ከፍተኛ ትብብር አድርገውልናል። ያው እንግዲህ ሙከራ እያደረግን ያለ ነው። አሁን ለአንድ ሰው 50 ኪሎ ነው። 50 ኪሎ አንድ ኩንታል ለሁለት ሰው ለማድረግ ነው ሙከራ እያደረግን ያለ ነው። ሌሎችም ባለሀብቶችም እዚሁ ከተማ ከሶደቀተል ፍጥር ውጭ ሶደቃ በሚል የረዱንም ሰዎች አሉ። በጣም ደስ የሚል ነው። በዘንድሮ አመት እንግዲህ ይሄን 40 ኪሎ ነበር መጀመሪያ ላይ ያደረግነው፣ በኋላ ትንሽ ስናገኝ ወደ 50 አደርሰን በ50 ያከፋፈልነው አሁን ምን ገኝ ኢንሻአላህ።
እንግዲህ ማስተላልፈው መልእክት በመጀመሪያ ደረጃ በአገር ውስጥ ያለን ይሄ እንደከላላ ማህበረሰብ ከላላ ማህበረሰብ እጅግ አስደስቶኛል። እጅግ የሰራ ሰዎች አሉ፣ የሚያስደስቱ ሰዎች አሉ። ለነሱ ስንል 24 ሰዓት ብንሰራም አንደክምም። እንደው የሰራ ስንቃችን ናቸው ምንላቸው ሰዎች አሉ። በዛው ልክ ሀሜተኞችም አልዋልታ የሚወዱም ስራ የማይወዱ ሰዎች ከመኖራቸው ማንጻር የነዚህኞቹ ግን ሁሉ ጊዜ ስራ ላይ ትኩረት እንድናረግ ስራ እንድንበረታ አድርገውናል። በአጠቃላይው ማህበረሰባችን ይሄን የጀመረው ልማታዊነቱን በተለይም ምስኪኖችን አብልቶ መስጠት ሶደቃ ሀገራችንን ሰላም ያረጋል፣ አካባቢያችንን ሰላም ያረጋል፣ በላ ይመልሳል። 3 ምስኪኖች አላህ ዘንድ ሊያስታርቁን ይችላል። እንኳን 350 ሰው ማለት ነው። ከ350 ሰው 50 ሰው የአላህ ሰው ወይም 50 ሰው ችግርተኛ አይጠፋም በእርግጠኝነት። ሌላው እንደ ፋውል ነው እንኳን ብንል ማለት ነው። አንዳንድ ሰዎች አይ ዝም ብላችሁ ነው ለሆነ ሰው ነው የምትሰጡት የማይረባ ነው ምናምን ይሉናል። እኛ ከ350 ሰው 50 ሰው ኳሊቲ አላህ ዘንድ የሚያስታርቅ አላህ ዘንድ አጅር የሚያስገኝ ካመጣልን በጣም ጥሩ ስራ ሰራን ብለን ነው የምናምነው። ወደፊት ግን በአካባቢ እድሮች ወረድ ብለን በጣም ብዙ ስራ እንሰራለን ብለን ነው ተስፋ የምናደርገውና ይሄንን አንደኛ የአካባቢያችን ማህበረሰብ እንዲህ ያሉ ነገሮችን ተቋቁሞ እጅ ሰፊነቱን እንዲቀጥልበት በውጭም የምንገኘው ይሄን ልማታዊነታችንን እንድንቀጥል ነው ምለው። በተረፈ የአካባቢው መንግስት ያደረገልን ትብብር በተለይም የከላላ ወረዳ ኮሙኒኬሽን ጽህፈት ቤት ትብብር ያደረገልን ከልባችን ነው ሁልጊዜ በጣም እናመሰግናለን። ከጎናችን አትለዩን የሚል መልእክት